አላለፈኝም ቤንዚን አለቀ ብለው ነው ያስቆሙት። ግን ይሄም ሆኖ አሁን ይሄው አልቀደሁም የባሰ ዘመን ማንከባከቡን ከልት እየበለው ነው ያለ ህብረት የጥየው መጣው መስሎ ነበር የምትጠቀመው? አዎ መስሎ ነው የምትጠቀመው። ጎመተር በቤንዚን ነው የምትጠቀመው? በቤንዚን ነው። አዎ አሁን ስንት ቀን ነው ወረፋ የጠበክ ማለት ነው? ሁለት ጧት ለሊት የመጣው ሁለት ስንት ቀን ማለት ነው? ዛሬ ሮብ ነው። አዎ አራተኛ ቀን ነው። ያው አሁንም አላገኘሁም። አላገኘሁም አሁንም ገና ሰነብታለሁ። አሁንም አጠቀተባለ? አዎ እሺ። የቤንዚን እጥረት በተለይ ለአርሶ አደሩ ምርታማነት ላይ የሚያመጣው ተጽዕኖ ምንድነው? ምርታማነት የሚባለው ነገር ነው አሁን ላይ ይደረሳ ነው ቆማችን እንዳናድር የሚለው ነገር ነው እንጂ አሁን እያንከላችን ነው ያለው። ምርታማነት ለገቢ የሚቀርቡ ነገር አሁን ምንም ነገር የለም። ግን ቆማችን እንዳናድር ደግሞ እንደዚህ ሆነን ዘመዳለብኝ ይገጥ ትርፍ ማምረት ምን ይመረታል? አሁን ድርቋን ህጅ ሳጠጡ ትንሽ ነው ቢሰጠኝም እንጂ በያኔ ያልግባታ አይሰጠኝም። አሁን ደሞ ተዘግቷል ተባላችሁ መሰለኝ። አሁን ተዘግቷን ብለው ይሄው ደሞ እንግዲህ ገና ተንግሪ ደሞ ሌላ መደያ ሄደ ወረፋ ተይዞ ደሞ እንግዲህ አምስት ቀን ወይም ሰንብቼም ደሞ ላላገኝ ይችላል። እሺ እና መሰለኝ ወሊትር 800 ብር እንከፍላለን። ድጋሚ 100 ብር እንከፍላለን። 100 ብር ደሞ ዝም ብሎ ተሰራ ነው ባየር ላይ ማለት ነው። እሺ ዳብል ማለት ነው። አንተ አርሶ አደር ነህ? እኔ አርሶ አደር ነኝ። እሺ ምንድነው የፈጠረብሽ ችግር? እኛ ለሽንኩርት ነው የምንጠቀመው። እሺ ለሽንኩርት ለጤፍ ነው የምንጠቀመው። ግን አርሶ አደሩም በስንቅ የሚመጣለ ከኛ ሌላ ማለት ነው። ስንቅ ቋጥሮ የሚመጡ አሉ። እኛስ መቼም በዚህ የተሰበቻችን በዚህ ቅርብ ናቸው። ግን ከፎገራን ስተው ከክርስቶስ ሰምራን ስተው የሚመጡ ህብረተሰብ አለ። እና እነዚያ ጉላም እየተደበደቡ እግራቸው እየቆሰለ የሄደ ግለሰባል በጣም ያሳዝናል። እኔ ትናንትና ራሱ አጅብ ላይ ማለት ነው እና ጉልበቱ ላይ ሲደማ ቅዱለት ምናምን ብዬ አጅብ ውዬ ነበር ትናንትና እና ቀዱለት ተባብሮ ማለት ነው። በዛ ላይም ይደበደባል። የምትሰረቁት ምናምን የምንሰረቀው አሁን አራት ጀሪካ ጠፍቶና ግን ምንም ነገር አሁን ያስኩኝ አንድ ጀሪካ ነው። በዛ ላይም ይኸው ሰው አብዝቼ ለመዳትም ብዬ ነበር በሲስተም ማለት ነው። እንግዲህ ስለጠፋ ደግሜ ያለመምጣት ብዬ ነው። ሳምንት ነው እንግዲህ ከአንድ ሺህ ብር በላይ የምበላበት አጥቻለሁ። ድጋሚ አራት ጀሪካ ጠፋኝ ማለት ነው። አሁን ደግሞ አላገኘሁም አለቀ ተባለ። አዎ ምን እንዳከረ